Hello and welcome everyone. ዛሬ በዚህ አነስተኛ ቪዲዮ አዲስ ቮካብለሪ እንመለከታለን። ይሄ ቮካብለሪ አናኮዳ የተሰኘ ቮካብለሪ ነው። ይሄ ቮካብለሪ በአማርኛ ትርጓሜው አደገኛ እባብ ለማለት ነው። በተለያዩ ፊልሞች ላይ ተመልክታችሁት ሊሆን ይችላል። ኦኬ፣ አደገኛ እባብ ብዙን ጊዜ በደቡብ አሜሪካ ጫካዎች ውስጥ የሚገኝ አደገኛ እባብ ነው። ሶ አናኮዳ በመባል ይጠራል በእንግሊዘኛ፣ በአማርኛ ደግሞ አደገኛ እባብ ለማለት ነው። እስቲ አንድ አረፍተ ነገር እንደምሳሌ እንመልከትና በውስጡ ያሉትን ደግሞ አዳዲስ ቃላት ለማጥናት እንሞክር። ኤግዛምፕል Darkness wrapped around me like an anaconda. Darkness wrapped around me like an anaconda. All right, so በዚህ አረፍተ ነገር ውስጥ ደግሞ ያሉ አዳዲስ ቃላት እነማን ናቸው? በዚህ darkness wrapped around me like an anaconda በሚለው አረፍተ ነገር ውስጥ ያሉ new words እነማን ናቸው ብላችሁ ብታጠኑ የቃላት ክምችታችሁ ያደገ ይመጣል። የመጀመሪያው darkness የተሰኘው ነው። darkness ይሄ የአማርኛ ትርጓሜው ጨለማ ለማለት ነው። ጨለማ wrapped የሚለው ደግሞ ይሄ WRAPPED ይሄ wrapped የሚለው ኦኬ መሸፈን ኦኬ መጠቅለል የሚል ትርጓሜ ያለው ነው። around ይሄ ደግሞ ዙሪያ የሚል ትርጓሜ ያለው me እኔ like እንደ ኦኬ an የምትለዋ ደግሞ ይቺ article ነች። በ a e i o u ከነዚህ vowel soundዎች በፊት ቀድማ የምትገባ article ነች። በጣም በርካታ ትርጓሜ አላት። ለምሳሌ አንድ single singularity ለመግለጽ እንጠቀምባታለን አንድ መሆኗን። ኦኬ አን ኤግ ካልን አንድ ኤግ ወይም ደግሞ አንድ እንቁላል መሆኑን ቁጥሩን ለማሳየት የምንጠቀምበት ነው። አናኮዳ የሚለው ደግሞ ይሄ ቃል ከላይ እንደጻፍኩት አደገኛ እባብ ለማለት ነው። አሁን ልክ ይህንን ትርጓሜ ካወቃችሁ ይህንን አረፍተ ነገር ምን ሐሳብ እያስተላለፈ እንደሆነ ለመገመት ያስቸግራል የሚል ግምት አይኖረኝም። ሶ ዳርክነስ ራፕድ አራውንድ ሚ ላይክ አን አናኮዳ ቢል አንድ ሰው ምን ለማለት ፈልጎ ነው? ጨለማ በዙሪያዬ ልክ እንደ አደገኛ እባብ ተጠምጥሟል ለማለት ፈልጎ ነው። ስለዚህ ጨለማ በዙሪያዬ ልክ እንደ አደገኛ እባብ ተጠምጥሟል የሚለውን ሐሳብ ለማስተላለፍ የፈለገ ሰው ይህንን አረፍተ ነገር ተናግሯል ማለት ነው። እንግዳ የሆናችሁ ሰብስክራይብ በማድረግ ከስር ላይክ በማድረግ ለሌሎች ሼር በማድረግ ብታደርሷቸው መልካም ነው። በሚቀጥለው ቪዲዮ ደግሞ ሌላ አዲስ ቮካብለሪ ይዤላችሁ እመጣለሁ። እስከዛ መልካም ቆይታ ይሁንላችሁ። ቻው።